በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ መርቆሬዎስ ዘመስከረም። ይህን ሲያስብም እነሆ ከንጉሡ ዘንድ የተላኩ ብላቴኖች ደረሱ። ከእነርሱ ጋር እንዲደሰትም ጠሩት። እርሱም እኔ በሥጋዬ ደካማ ነኝ፣ መውጣትም አልችልም፣ ሂዳችሁ ለንጉሡ ንገሩት አላቸው። ብላቴኖቹም ተመልሰው ያላቸውን ሁሉ ለንጉሡ ነገሩት። ንጉሡም ትንሽ ያርፍ ዘንድ ተዉት፣ አታውኩትም አላቸው። በማግስቱ ንጉሡ ጠራውና ስለ መንግሥቱ፣ ስለ ሠራዊቱ አለቆች፣ ሊያደርገው ስለሚገባው የመንግሥቱ ሥራ ሁሉ ከእርሱ ጋር ተማከረ። ከዚህ በኋላ ለአምላካችን ለአርድሚስ ዕጣንን እናሳርግ ዘንድ መባንም እናቀርብ ዘንድ ወደ አማልክት ቤት እንሂድ አለው። ንጉሡም ሲሄድ በዙሪያው ያሉ ሰዎች ሁሉ ተሰበሰቡ። ቅዱስ መርቆሬዎስ ግን ላለመሄድ ወደ ኋላ ማለት ይዘገይ ጀመር። ወደ ኋላቸውም ቀረም። ተመልሶ ወደ ቤቱ ገባም። ከንጉሡ ታላላቆችም አንዱ ሰው ነበር። ቅዱስ መርቆሬዎስ የሠራውንም በልቡ አውቆ ወደ ንጉሡ ቀረበና እንዲህ ብሎ ነገረው። በኃያሉ አምላክ ዘንድ የተመሰገን ደገኛው ንጉሥ ሆይ፣ እነሆ ከሁሉም የሮሜ ታላላቆች ከፍ ከፍ አድርገህ የሾምከው መርቆሬዎስ ከአንተ ጋር ወደ አማልክቶች ቤት አልገባም፣ ዕጣንንም መባንም አላስገባም፣ ለእነርሱም አልሰገደም አለ። ንጉሡም የእኔን ቃል የሚገስ ማን ነው አለ። ነገረ ሰሪው ከሁሉ ከፍ አድርገህ የሾምከውና ያከበርከው ይህ መርቆሬዎስ ወንጅሎአል፣ ቃልህንም አልሰማም፣ ንግግርህንና ትእዛዝህንም አልተቀበለም። እነሆን ሰግድላቸው ዘንድ ሁላችን ላዘዝከን አማልክቶቻችንም እንዳይሰግድ ምሏል። ታማኝ የሆነውን ነገሬን ልታውቅ ከወደድክም መርምረው አለው። ንጉሡም ለእኔስ ጠብ ወይም ክርክር ከእርሱ ጋር ያለህ ይመስለኛል። በዐይኔ ሳላይ በጆሮዬም ከቃሉ ሳልሰማ ራሱንም ሳልጠይቅ በእርሱ ላይ ያንተን ቃል አልሰማም። በጆሮ ከመስማት በዐይን ማየት ያስረዳልና፣ ስለዚህ ዝም በል፣ ያን ሰው አታንሳው። በመካከላችሁ ጠብ ወይም ተንኰል ካለ በእርሱ ላይ ሐሰትን ብትናገርም ከእኔ እንደ ተለየህ ራስህንም ለጥፋት እንደ ሰጠህ እወቅ ተረዳም። ስለ እርሱም ብዙ ቅጣትን በአንተ ላይ አወርዳለሁ። እውነትን ብትናገር ግን አማልክቶቻችንን ስለ ወደድክ፣ ስለ አምላኮቻችን ከመረረ ልብ ስለ ቀና ያላሰብከውን ክብር እሰጥሃለሁ አለው። ከዚህ በኋላ ንጉሡ ቅዱስ መርቆሬዎስን በቀድሞ ክብሩና ከፍታው እንዳለ ያመጡት ዘንድ አዘዘም። አምጥተውም ከፊቱ አቆሙት። እንዲህም አለው፣ መርቆሬዎስ ሆይ ይህን ሹመትና ይህን ክብር እንደ ሰጠው አንተ ራስ ታውቃለህ። የከፍተኞች አለቃና በመንግሥት ውስጥ ካሉ ሁሉ የበላይም አደረግኩ። ስለ ጽናትህና ስለ ኃይልህ በጠብና በጦርነት ጊዜም ስለ ማሸነፍህ፣ ስለ መልክ ደም ግባት በእኔ ዘንድ ስላለው ፍቅርህ፣ ከአማልክቶቻችን ስለ ተሰጠህም ኃይል ይህን ሁሉ ለውጦ በእኛ ዘንድ ማን ፍቅራችን ጠብ አደረገው? ብዙ ክብርንና ከፍታንም አላሰብክም፣ ሁሉንም ትተሃል። ስለ አንተ እንደ ሰማነው አማልክቶቻችንን ትተሃቸዋል፣ ጠልተሃቸውም አላለው። የክርስቶስ አገልጋይ ቅዱስ መርቆሬዎስም ያን ጊዜ የተንኰል ልብስንና የደካማ ሥጋ ማጌጫን ተወም፣ ኀይልንም ለበሰም፣ ክብርም ተጎናጸፈም። በለበሰው የጥምቀት ልብስና በጌታችን በኢየሱስ ክርስቶስ ደስታ እንዲሁም በአሸናፊው በመንፈስ ቅዱስ የጸጋ መጎናጸፊያ በመለኮት ጸጋ የታደሰ ሰው ሆነ። ንጉሡንም ምንም ሳይፈራና ሳይደነግጥ ተናገረው። በመንፈስ ቅዱስም ኃይል እንዲህ አለው፣ ንጉሥ ሆይ ሀብትህና ክብርህ ደስታም ሁሉ ወደ ራሴ ይመለስ። እኔ ከአንተ ያለውን ሁሉ ምንም አልፈልግም። ዳግመኛም ንጉሥ ሆይ በአንተ ላይ ከቆሙት ኃይለኞች ጋር ለመዋጋት ተሰለፍ፣ እኔ ግን እንዳየኸው አሸነፍኳቸው፣ ገደልኳቸውም። ጌታ ኢየሱስ ክርስቶስ በሰጠኝ ኃይልም የቀሩትንም አባረርኳቸው። ወደ እኔ የተላከው መልአክም የማይላሽ ሰይፍን ሰጠኝ፣
አጸናኝ አዳነኝም ዛሬ ግን አንተ ሰጠኸኝ ተሰበረ ከእኔም ተወገደ ይህን ሰጠሁ ብትልን ያልፈልገውም ከእናቴ ማዕፀን ራቁቴን ወጥቻለሁ ወደ መቃብርም ራቁቴን ወርዳለሁ ይህንንም ብላሽ የሆነ የዓለም ጌጥ ንቄተው በእኔ ዘንድ እንደ ባዶ ነውና አለው ይህንንም ብሎ ልብሱን አወለቀ ትጥቁንም ፈታም ሁሉንም በንጉሡ ፊት ጣለም እንዲህም ብሎ ጮኸ ሁላችሁም አድምጡኝ እኔ እኮ ክርስቲያን ነኝ እኔ የክርስቶስ ባሪያ እንደሆንኩም በጎላ በተረዳ ወቁ ብሎ አሰምቶ ተናገረ ስለዚህ ነገር ዳኪዮስ ከቅዱስ መርቆሪዎስ ዘንድ ስለ ሰማው ቃል ደነገጠ እጅግም አዘነ ደስ የሚያሰኝ መልኩንም ተመለከተ በላዩ ካለው የብርሃን ፈገግታም የተነሳ ደነቀ የቅዱስ መርቆሪዎስም የመጀመሪያው እይታው ተለወጠ ደስታንና ብርሃንንም ተጎናጸፈ የፊቱ እይታ እጅግ አማረ ደምግባቱ ከመጨመር አላቋረጠም ሕዝቡም ሁሉ ካዩት ነገር የተነሳ ደነቁ ንጉሡም አየውና ራሱን ነቀነቀ ስለ እሱና ከእሱ ስለ ሰማው ነገርም አዘነ እስኪነጋም እንዲያስሩት አዘዘ እንዲህም አለ ይህ ሰው የሰጠነውን ታላቅ ክብር አያውቅምን ነገር ግን የሚያገኘውን መከራ ያያል ንጉሡም ይህን ያለው የቅዱስ መርቆሬዎስ ሐሳቡ ወደ እርሱ የከፋ ፈቃድ እንዲመለስ ነበር ይቆየን